እንኳን ወደ ብሩክ ሪል ስቴት በደና መጡ። የዓለም አይን ሁሉ ማረፊያ በሆነችው ሁሉም ሊኖርባት እንዲሁም ሊሰራባት በሚመኝባት ውቢቷ ዱባይ ላይ ማከሉን አድርጎ በመላው ዱባይ የመኖሪያ ቤቶችን በቅናሽ ዋጋ በከፍተኛ ጥራት በፍጥነ ጊዜ እንዲሁም በቀላል የአከፋፈል ስርዓት ቤቶችን ከቤት ገዢዎች ጋር ያገናኛል። ስመጥር ድርጅት ነው። እኛ ጋር ቤት ሲገዙ የ10 አመት ጎልደን ቪዛ ያገኛሉ። ከ2 አመት እስከ 8 አመት ከፍለው መጨረስ የሚችሉበትን ስርዓት አዘጋጅተናል። በወር 1% ብቻ እየከፈሉ ቤቶን የግሎ ያድርጉ። እኛን ለማግኘት ፕላስ 97 15 27 86 6251 ላይ ደውለው ማግኘት ይችላሉ። እንዲሁም በሁሉም የማህበራዊ ትስስር ገጾች ላይ አለን። ብሩክ ሪል ስቴት ነገን ተስፋ አድርጎ ብራንም ፈለጋ ጀምራት ጀምር ሳትሄድ ቀልቃ እሽቶነቱነቃ ያሰበውን ሊያደርግ እቅዱን ሊያሳካ እሽቶነቱነቃ እኔ ምንሽነት የምታከመው ጥርሴ ነው። ደም ምርመራው ግን ለምን አስፈለገ? እሱንም ያውቀው ዶክተር ነው። የኔ ስራ ደም ቀጥቶ ማቅረብ ብቻ። አሃ እንደ ባሬስታው ማለት እኮ ነው። አልገባኝም። ይኸውልሽ ጠጪው ተደስቶም ይሁን አዝኖ ያዘዘው እሱን አይመለከትም። የሱ ስራ ድራፍቱን እንደወረደ መቅዳት ብቻ ነው። ሻሻ ያበዛ። ሻሽ ታቀልሽ? ሻሽ? አይ ቲንክ ጠጪ ነህ መሰለኝ። ማለት ያው ሰው ሁሉን ይመስላል ስለሚባል ነው። አሃ አሁን አንቺ ለምሳሌ አጥሩ ፈረሰ ብትባይ ተነቃንቆ ነበር፣ በቦክስ ተመቶ ነበር እንደምትዩ ማለት እኮ ነው። እኔ ግን በጣም እድለኛ ነኝ። በምን? ደሜ ባንቺ በመቀዳቱ ነው። ምን ነው ከዚህ በፊት በቢንቢ ነበር እንዴ ምታስቀዳው? አስቀሽ ሌላኛው ውበትሽን አሳየሽኝ የኔ ቆንጆ። በጣም ታምራለሽ። Thank you. ምንም አይደል። በነገራችን ላይ ደም ባንክ ዝም ብሎ ነው የተሸወደው። እንዴት? ደም ዳንቺ አይነት ቆንጆ በር ላይ ቢያስቀምጥ በኢትዮ ኤርትራ ጦርነት ከፈሰሰው ደም በላይ ይፈስለት ነበር። እንዲወልቅ መወሰን ከነበረብህ ጊዜ ዘግይተሃል። ደሞ የተጎዳው በሱስ ይመስለኛል። አረ አይደለም፣ ስራ ስለሚበዛብኝ ነው። አስተናጋጅ ነህ እንዴ? ማለት ጥርስህን ለለስላሳና ለቢራ መክፈቻነት ከተጠቀምክበት ብዬ ነው። ይቅርታ፣ ለቀልድ ነው። ቀልድ በጣም ያምርብሃል። ለማንኛውም መዘግየት ዋጋ ያስከፍላል። አስከፈለኝ እንጂ። አረ ስቃዩንም አልቻልኩትም። በፒኑም በምኑም በምኑም እያደነዘዝኩት ነው እንጂ
أيزو أهون تقلقلو على بس علي ترسم بالناس أدال لهم ترون أبرا عراكي سيك أنا موز أرتوال مالك أيزو السولو ني سبونسر هون هالو سرا لايني ملشي دولا لو منو ناس تشكوي من؟ ماشي تنانت بس كيف متبلي من مالتنا انديك تفا قدامي ان انت من هي سرعة شو نبه اترابون ما كم انت قار انديت نسرع مسرعو عند الزيانة تنزل على النت أنا دكتور داني الغار أي سراف كل شيء من ميقباش النساء تشاله أصاي يشاله من هنا متنقري نقار النشي من؟ ማን ደልብ መሳቅ በሱ ምክንያት እኮ ስትቀልድ እየሰማው መሳቅ አቅቶኝ ነበር ነቀል ገልገል አው አቃውን ማን ደልብ መሳቅ አው እንደው ታባለት ነው እንደውም ከፈለክ ትላንት ነው የነገርከኝ ቀልድ ነገር እንዴ ይሄ እንደውም ሶስቴ ነግረኸኝ ያልሳኩት የፍየሏን ነው አው እሱ የሚገርም ገና ስጀምሮ አሳቀኝ በቃ በቃ አብረን እንስቃለን ችግር የለው በቃ ስመጣ ደውልላለሁ እሺ ቴንክ ዩ ግልግ ረፍት እንቺ በቃ አሁን እንደልብ ፈገግ ማለት እጄ ማን ሰው እንዳትበላሽ ኖርማል ከዚህ እጄ ወይኒ ወይኒ ምን ያልኩ እንደሆነ እኮ አልገባሽም ገብቶኛል እኮ ግን ግን አትበይ እንደው በፈጠረሽ ግን አትበይ ይኸውልሽ ከገባሽ የታመመው የታችኛው ነው እሱ ግን የነቀለው የላይኛው እኮ የላይኛው አው እንዴ ለሳቄ ትልቅ ትልቅ ኮንትሪቢዩት የሚያደርገው ውሻ ክራንቼን እኮ ነው መንግሎ የጣለው ማይ አጣጣህ ግን የስልክን ቻርጀር የነካሉበት ነው የምትመስለው ወይ ወይ ነው ሽጉጥ ማጣ ጭራሽ ቆይ ዶክ ዳኒ ነው ማን ነው ዶክ ዳኒ ዳኒ ነው አከመ ዶክተር ምን ያክመኛል በሽተኛ አርጎ ቁጭ አረገኝ እንጂ እንዴ የታመመውን ትቶ ያልታመመውን የሚነቅልን ዶክተር ዶክ ዳኒ ብለሽ ታቆላምጭልኛለሽ በደንብ አልነገርኩ ይሆናል ዶክ ዳኒ እኮ በጣም ብሬቭ ዶክተር ነው ተይ እባክሽ ብሬቭ ነው ልንገርሽ ሚስጥር ነው የምነግርሽ ለማንም እንዳትናገር በቅርቡ ያንቺንም ያረግፍልሻል ያረግፍልሻል ወይኔ ጉዴ ለሁለተኛ ጊዜ ማለት እኮ ነው ከዚህ በፊት ያረገፈልሽ ነገር አለ ማለት ነው አዎ ልቤን አርግፎታል በነገራችን ለፍቅር ራሱ ጊዜ የሌለው ሰው ነው እኔ አሁን የምፈልገው ዶክተር ነው የት ማን ዶክ ዳንዬ ነው አንቺ ሴትዮ አታበሳጭኝ የት ነው ምን አረግልሃል ምን አገባሽ ካሳ ጠይቀዋል አይ አንተ በነገራችን ላይ በጣም በውድ ዋጋ ነው የሚሰራው ሊያውም ደግሞ ተለምኖ ያልታመመ ጥርስ ለማውለቅ ነው የሚለመነው ውድ የሚከፈለው አትቁላጭ ለጭብኝ ንገርኛ ቃይ ቅርታ ለምኑ
لستاتو سوري مالت ليلا غزي نستغاكدالن لغزيو بترفو تتكا بونت دبو دلب ميبلا نغر بليلبت هاجر است 32 ترس تشكب من يارغلا لمن يارغلا بالبلابت بيانس علسقبت عللم بزي نورو ايونه لالا ميغوش كاند بيتاكرولا تاغي طبت انجي لوغي ايتقماتم سيبالال سما من ترسالني الناس قال ويني ويني ناو ويني ناو سوري نيرجو اش عليك علاچو اه علن مان نو دكتان وي سوري من دارغو بناتاچو براسو كليك نو تلمنو بودوا غا نو ميسراو منامن يالش غراشن متنافيو عند نغر دكشا يني عند ترسي نو يانتن كن 32 ترسن ارغفيل زلالمهن موق يتطا عند تنور ارغالو بيو እንዴ ዶክተሮች ደሞ አበዙት በእና ዶክተሮች ለሞናቸው በምን እርግጠኛው መቼም ግንበኛ ኩላሊት ተወጥቶ አይሰርቀው ተልክል የክምና ባለሙያዎች ናቸው የሚሆኑት በትክክል ተመረው በስነ ምግባር የተመረቀ ዶክተር እንደዚህ አይነት ጸያፍ ስራ አይሰራም እነዚህ ከክብሩ የሰው ልጅ ልቅ ሆዳቸው የሚበልጥባቸው ሰዎች ስራ ነው አዎ እብረተ ሰባቸው ለማገልገል ከፈጣሪ በታች የተሰለፉ ስንት ዶክተሮች ባሉበት ሀገር እንደዚህ አይነት አረሞች መብቀላቸው ማሳው የተሻለ ምርት እንዳይሰጥ ሆኖ አሚገርም እንደዛስ ወስተናገርኩ የታባቲን ያመጣሁት ወይኔ ደስ አለኝ አሁን እኔ እስክሪፕቶ ያባረርኩ መኖር ሲገባኝ ሌባ ናባር ቆይ እንደውም ታ ወዴት ነው እስክሪፕቶ ላባር ቁጭ አለ ደስ እኔ ምን ቆይ እንዴት ኩላሊት ሊሰርቁቻሉ? ያ ጸጉሬን ቀለም ተቀብቼ ሲያዩ እሾላ በግ መስያቸው ነው። የታካቢ ነው ቦታውን ታቋል? የምኑ? ኩላሊት ነው የወሰዱበትን ቦታ? ወነ መጋዘን ውስጥ ነው። ወጭ ብሽ ብሎብኛል። ታዲያ እዚህ እንዴት መጣ? እኔ ነኝ ያመጣሁት። የታግንተው? መንገር ላይ ነው። እስቲ ማስተሽን ግዜ ስጠው የት ሄድብሃል? ህመሙን እኮ ስላልቻልኩት ነው። ካስከዛ ይሄን ጠጣ። እሺ አረ ለሱ ነው። ምን ከፍትለት እኮ ነው የፖሊስ ህብረት ሰው አገልጋይ ነው ባለ አስጥጭ ቆይ እንዴት ነው ወሰዱብ ማለቴ በጉልበት ነው ወይስ አረ በሰላም ነው በሰላም ማለት ተማርከ አአ በስምምነት በድርድር አይደለም ሸውዶኝ ነው እኔ ብቻ እኮ አይደለም ከጓደኞቼ ጋር ነበር ሁለት ሆኖ መጣ ተጃለሱና እንጋብዛቸዋል ከዛ አበሉ አጠጡ አስቀሙ ከዛስ ከዛ ዊዳስ ጦዙ እሺ አረባክ እንዳትጦዙ ዶራው ከዛ በቃ የነቀውት መጋዘን ውስጥ ነው በጣም ነው የሚገርም ለማንኛውም አንተ ወደ ህክምና ትሄዳለህ ናሁ እናንተ ደሞ ወደ ቦታው ሄዳችሁ አሁን ነው ክትትል ጀምሩ ዳይ ምንድነው ከዳኑ ልመለስ ዱሰን ጠብቅ ማኔ ራስን ጠብቅ ከዩአ
انقوان وده بروك ريلستيت بدنا عمدتو يقالم اين هلو مارفع بغنتو هلو ملينور ببات انديهم لسارة بات بميمني بات وغبيتو على دوباي لاي ماكلو نادركو بمنلو دوباي يمنورا بيتو جين بك الناسواقا بك الفتن ياترات بفتن اكزي انديهم بك اللال يا اكفاف السراعات بيتو جين كبيت كزيوش كار ياغنان يالا سمتر درجتنو انياقا بيت سيغزو يا سرامت غولدن فيزا ياغن يالو كولة تامت سك سمن تامت كفلو مجرسي ميشلو بطن سراعات አዘጋይተናል በወር 1% ብቻ እየከፈሉ ቤቶን እየገሉ ያድርቁ እኛን ለማግኘት ፕላስ 97 15 27 86 6251 ላይ ደውለው ማግኘት ይችላሉ እንዲሁም በሁሉም የማህበራዊ ትስስር ገጾች ላይ አለ ብሩክ ሪል ስቴት እዚህ አካባቢ ነው ያገኘሁት ብዙ በግሩ ሄደ ይመስላል የትራንስፖርት አለዘ የታክሲ ከልክለውት ይመስላል እዛ ከልጅ ጋር ስትቀመጥ የምትቀልደውን ቀልድ እኔ ጋር ባትቀልድ ጥሩ ነፍሴ ስራ መሰለኝ ያዝነው አጠይቀን አስተካክላ በቃ ለማለት የፈለኩት ገብቷል አዎ ገብቶኛል አጠይቀስ ላልተመቸኝ ምን መጋዘን ያሉት ግን እዚህ አካባቢ አይመስለኝም እንዴት ሊሆን ይችላል መቼም እዚሁ ሰርተው እዚህ አውጥተው አይጥሉት ይሄው ኩላሊቱ ይሄው አስፓልቱማ አይሆንም ترس የተነቀለ ነገር አይበቅልምሽ የተተከለ ነገር ነው የሚበቅል አባዬ እዚህ አከባቢ መጋዘን ታቂያለሽ ወይ ለማለት እኔ እንጃ አላርፍም ምን ነው ልትከራዩ ነው የምን ጠይቀን ብቻ መልስ መልስኩ እኮ አልባትትም እንደዛ ነው የሚባል አልባትትም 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 እንትነው ምን ብለም ታቀውን ማታቀውንም ነው አመመልሰው ሳይገባ እኔ ምን ልትከራዩ ነው ያልከው ግን ለምንድን ነው አይ ደላሎቹ አሽፎፋቸዋል ብዬ ነው ሸመታም ቆነ ያው ሰው ደላላ ጋር ነው የሚመረሽው ቆይ እዚህ አከባቢ ደላሎች አሉ? አዎ ገበያው ጋር ማናን አይጠፉ ኦኬ ስማ ተጠንቀቅ እሺ ማንንም ሰው ሊጋብዝ ቢል እሺ እንዳትል በተለይ የማታቀውን ሰው ቴክ ኬር ማን እሺ ለምን እዚህ አከባቢ ኩላሊ ስርቆት ተጀምሯል ተብሏል አረ ጃለስካ ዛሬ ገራ ነው እንዴ ባንደንከው አንተም ታቃለህ? አዎ በቃ ተፋጠኝ በኢንፎርሜሽን ደረጃ ከሰማው ቆይቻለሁ ለማለት ነው። እውነትም አልባተሰ። በያዝነው ኬዝ የሚጠረጠሩ ዶክተር ተብዮች ናቸው። ራሱ ነው። ይሄማ ያደርጋል። ማለት ታቃለ? አዎ አለቃ እንዴ ጥርሴን አውልቆ ምላሴን ብርድ የሚያስመታኝ አይደል እንዴ? አረ ነውር ነው። ምን ሆኖ ነው? ገና ለገና ጥርሴን አውልቀ በለማ ኬዙን የግል አታድርገው። እንዳንተ አይደለሁም ምንድነኝ እኔ የማሰብ እድገቱ ስነነት አለባ ዝግመት እስካሁን እዚህ ናችሁ አረ አለቃ ተው ፎክሮስ ትጫረስ ልስማው ይየኩ ወደ ደሞዛችሁ እንሂድ እንዴ አረ አለቃ ልሄዳለሁ ይሄው ደሞስ ይባልማ ስራት እዚህ ላል አይደል እንታክደሽ ይኸውልሽ እኔ እህት አሁን የምንጠይቅሽን ብቻ መልሽ የሰውየውን ቤት አድራሻ ታውቂዋለሽ አታውቂው አላውቀው ስልኩንስ አውቀዋለሁ ደውይለት አልደውልም ተጣልተናል እና ተጣሉ እኔ ተጣለው ሰው ጋር አልደውልም ነው በምንድን ነው የተጣላችሁት በቃ የወንዶች ነገር ታውቀው የለም አብረን ካደርን በኋላ በቃ እሱ
በጣም ኮራ ደግ አረገ አንቺስ ማን ባንዴ ደር ይለታለሽ ምን አገባ ምርመራው ስታለ ይመለከታል በቃ ዝም ብለ ይሁንሽ ስለግል ጉዳይሽ እኛ አያገባን አንቺም ብትሆኚ ለጊዜው የግል ጉዳይሽ ነው እርሺውና ለሰውየው ደውይለት አረ አረ በጭራሽ አልደውልለትም የተለማመጥኩት ነው የሚመስለው ቀልድ ነው ወይ ወይ ኒና ሆብ ወይ ኒና ሆብ ወይ ኒና ሆብ ለጥዩ እየተሰረቀ ያለው እኮ ሞባይል ወይም ቦርሳ አይደለም ገባሽ አረ ተረጋጋ ገባሽ ወይ ተረጋጋ እስኪ አንዴ ስልክሽ ነው እሺ ግን ይሄ ሰውዬ መልሶ እንዳይጮህ አይጮህ ሞት ሞት ወፈጭ የሰውዬውን ስልክ አውጪ አውጪው ምን ብለሽ ነው ሴቪ ያረክሽው? ምን ነው ያስቀም? አረ ያስቀም። ምን አሰቃለኝ? አይው አንተ ነው አምናለሁ አትዋሽ። አይ ዝግነው ነው የሚል። ወይኔ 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 ሳራ በሞት ይሄን ጊዜ እኮ ብላክሊስትስ ከተይ ነው ይኸውልሽ የኔ እናት ያንቺን እንቶፍንቶ ለመስማት አይደለም እኛ እዚህ የተቀመጥ ነው አለቃሽ የኩላሊት ፍርቆት ላይ የተሰማራ የከተማው ሬ መሆኑን ታቀልሽ ኩላሊት ኩላሊት ኬሽ ነው የሚሰርቀው ከቀራ ቀልድ አይደለም ያዝ ነው ህገወጥ የኩላሊት ፍርቆት ላይ የተሰማራ ሰው ነው አንተ ሰውዬ ህገወጥ የኩላሊት ንግድ የሚባል ነገር የለም ለምን ህጋዊ የኩላሊት ንግድ ስለሌለ ነው ቆይ ቆይ ሲሪየስሊ ካሳው ላይ ኩላሊት ይሰርቃል ያላችሁ? አዎ። ለምን? ማለቴ ምን አደርግለታል? እሱም ደበሬ ኩላሊት ይበላል እንዴ? አይ ማማ ኢትዮጵያ። ዲግሪና ዲፕሎማ እንደ ከረሜላ አሽጎ የሚሰጥ ትምህርት ቤት ውስጥ ማራላችሁ? ስትወጡ ፒፖው ላይ ተፈነጫላችሁ። ለምን ነው ለኔ ብለም ይያረከኛለሁ? እኔ ያጠፋሁት ነገር አለ? ምንድን ያለችው? ብለም እንግሊዘኛ ነው። እንግሊዘኛ ደግሞ አይመረመርም። እኔ ደግሞ ፍንጭ ሰጠች መስሎኝ። ሌላ ቦታ ይሰራል ብለሽናል የት ነው ቦታውን አላውቀውም ለምን አናስራት በቃ አንድ ሁለት አመት እንሰራት ትንሽ ጊዜ እንስጣት ይሄ ነው እንጂ ማይቀር ነገር ለምን ጊዜ እንሰጣታለን ተነሽ ሲሪየስሊ ልታስሩ ነው አይደለም ምንም ቆይ አያስፈልግም ተነሽ ቆይ አልኩ እኮ ግድ የለሽ አስታውሽና ንገሪን ግድ የለሽ ንገሪን በቃ ወሰድና ሰራ ታለሽ ታለሽ እሺ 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 ማቆልን ጋራቹ ቻላ እሺ ዴት ያደረግን ቀን የሆነ መጋዘን ነገር ውስጥ ገብቶ ወጥቷል ግን እሱ ምንም ሀኪም ቤት አይመስልም ስለ ሰውየው ማቆ ደግሞ ይሄ ብቻኛው ነገር ነው እሺ የት አከባቢ ነው ያለው ምን አሁን ያልሽው መጋዘን እርግጠኛ አይደለሁም ግን አቃቂ አከባቢ ይመስለኛል በጣም ጥሩ መጋዘኑን በግምትም ቢሆን ታሳይናለሽ ለጊዜው ግን ነፃንሽ ወደ ቤትሽ መሄድ ትችያለሽ ስንፈልግሽ ግን ተመጫጭሽ ተታሰረልኝ ፍላችሁ ኳስ ድንገታችሁ መታሰር ተፈራለሽ ወይ ወይ ለምን በጣም ትላልቅ ከመሆናቸው የተነሳ ቆርኪ የሚገለብጡ ቁንጫዎች እንዳሉ ሰምተነው ለታም ቁንጫዎች ወይ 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 ምን ነው ምን ጥርሳለኝና ነው መስቀው እኔ ደግሞ እኮ ባብራድጎች ላይ መሳቃ አሳፍሮ መስሎኝ እኮ ነው Hey, you're okay.
ወይኔ እጄን በጭ ስቴት በደና መጡ የዓለም አይን ሁሉ ማረፊያ በሆነቹ ሁሉም ሊኖርባት እንዲሁም ሊሰራባት በሚመኝባት ውቢቷ ዱባይ ላይ ማከሉን አድርጉ በመላው ዱባይ የመኖሪያ ቤቶችን በቅናሽ ዋጋ በከፍተኛ ጥራት በፍጥነ ጊዜ እንዲሁም በቀላል ያከፋፈል ስርዓት ቤቶችን ከቤት ገዢዎች ጋር ያገናኛል ስመጥር ድርጅት ነው እኛ ጋር ቤት ሲገዙ የ10 አመት ጎልደን ቪዛ ያገኛሉ ከ2 አመት እስከ 8 አመት ከፍለው መጨረስ የሚችሉበትን ስርዓት አዘጋጅተናል በወር 1% ብቻ ይከፈሉ በቶን ይክሎ ያድርጉ እኛን ለማግኘት ፕላስ 97 15 27 86 6251 ላይ ደውለው ማግኘት ይችላሉ እንዲሁም በሁሉም የማህበራዊ ትስስር ገጾች ላይ አለን ብሩክ ሪል ስቴት